ጠቅላይ ሚኒስትር ዶክተር አብይ አህመድ በአማራ ክልል በትጥቅ ትግል ላይ ላሉ አካላት ጥሪ አቀረቡ የአውሮፓ ህብረት በኢትዮጵያ ላይ ያሳልፈውን ውሳኔ ካልቀየረ መንግሥት ተመጣጣኝ እርምጃ እንደሚወስድ አስታወቀ የኢትዮጵያ ፕሬስ ድርጅት የትግራይ ትምህርት ቤቶች ሁኔታን በማስመልከት ያጋራው መረጃ ሚዛናዊ አይደለም ሲል የትግራይ ትምህርት ቢሮ ኃላፊ ገለጹ በሸገር ከተማ በሕገ ወጥ መንገድ የተከማቸ የተለያዩ ጥራጥሬዎች እህሎችና የአፈር ማዳበሪያ ተያዘ የአሳማ ኩላሊት ንቅለ ተከላ ለመጀመሪያ ጊዜ የተደረገለት ሰው ሕይወቱ አለፈ ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች እዤ ያለው አብራችሁን ቆዩ ክቡራትና ክቡራን ይህ የዕለቱ መረጃና ሌሎች የአቅና ሳክ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን ሰብስክራይብ ላይክ እና ሼር እንድታደርጉ እንዲሁም የደውል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያሳሰብኩ ወደ ዝርዝሮቹ አልፋለሁ ጠቅላይ ሚኒስትር ዶክተር አብይ አህመድ በአማራ ክልል በጥጥቅ ትግል ላይ ላሉ አካላት ጥሪ አቀረቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ና ቀዳማይ ትመቤት ዝናሽ ታያቸው ከክልሎች ርዕሰ መስተዳድሮች ጋር በመሆን ከአራት ዓመት ተኩል በፊት ግንባታው የተጀመረውን የአባይ ድልድይን ዛሬ መርቀዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በምረቃው ላይ ባደረጉት ንግግር የባህር ዳር ከተማ ነዋሪዎችና የበልጽግና አመራሮች ፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ማስተላለፍ ወዳለሁ ብለዋል አማራ አረጋ ከበደን የመሰለ ታማኝና ትጉ መሪ አግኝቷል ያሉት ጠቅላይ ሚኒስትሩ አማራን የሚልና ለአማራ መብት እቆረቆራለሁ በማለት ጫካ የገባች ወንድሞቻችን ከአረጋ መስተዳድር አድር ስር ሆኖ ህዝብንና ክልልን መጥቀም ይቻላል ብለዋል መገዳደልና መጠፋፋት ይብቃን ያሉት ጠቅላይ ሚኒስትር አብይ አህመድ አላስፈላጊና ኢትዮጵያን የማያሻግር ጉዞ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ ክልላችሁን አልሙ ሰላማችሁን ጠብቁ ያን ስታደርጉ እኛም ከልብ ከጎናችሁ ሆነን አብረናችሁ እንሰራለን ሲሉም ተናግረዋል ጠቅላይ ሚኒስትሩ አክለውም በማይገባ ነገር መገዳደል ይብቃን ሲሉም መልእክት አስተላልፈዋል የፌዴራል መንግሥት ከአንድ ዓመት በፊት የክልል ልዩ ኃይሎችን መልሽ አደራጃለሁ የሚል ውሳኔ ማሳልፉን ተከትሎ ነበር በአማራ ክልል ግጭት የተከሰተው ግጭቱ በመንግስት የጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተካሄደ ሲሆን ግጭቱ ተባብሶ መቀጠሉን ተከትሎ በአማራ ክልል ለስድስት ወራት የሚዘልቅ የአስቸኳይ ጊዜ አዋጅ መታወጁ ይታወሳል ከአሚል 28 2015 ዓ ም ጀምሮ የታወጀው ይህ የአስቸኳይ ጊዜ አዋጅ ለተጨማሪ አራት ወራት የተራዘመ ሲሆን ይህ አዋጅ ሊጠናቀቅ አንድ ወር ገደማ ቀርቶታል በአማራ ክልል ባለው ጦርነት ምክንያት 15 ቢሊዮን ብር የሚያወጣ ንብረት መውደሙ ተገልጿል የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ለሕዝብ ተወካዮች ምክር ቤት ማብራሪያ በሰጡበት ወቅት በአማራ ክልል በታወጀው የአስቸኳይ ጊዜዎች ጋር በተያያዘ ከ700 በላይ ተጠርጣሪዎች በእስር ላይ እንደሚገኙ መናገራቸው ይታወሳል በመንግስት የጸጥታ ኃይሎች የፋኑ የፋኖ ታጣቂዎች መካከል በሚካሄደው ውጊያ ንጹሐን ዜጎች ከጥቃት እየተጠበቁ እንዳልሆነ የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅትን ጨምሮ በርካታ ሀገራትና ዓለም አቀፍ የሰብአዊ መብት ጥበቃ ተቋማት ባወጧቸው ሪፖርቶች ጠቅሰዋል የፌዴራል መንግስት በሀገር መከላከያ ላይ የቀረቡ ቅሬታዎችን ውድቅ ማድረጉም አይዘነጋም በተያያዘ መረጃም ጠቅላይ ሚኒስትር ዶክተር አብይ አህመድ በጎንደር የሚገኙ ሶስት ፕሮጀክቶች በመጪዎች ወራት እንዲጠናቀቁ መመሪያ ሰጥተዋል ጠቅላይ ሚኒስትር አብይ አህመድ በጎንደር የሚገኙ ሶስት እጅግ አስፈላጊ ፕሮጀክቶች በመጪዎቹ ወራት ተፋጥነው እንዲጠናቀቁ የፕሮጀክቱ አስተዳደር ማሻሻያ እንዲያደርግ መመሪያ ሰጥተዋል ጠቅላይ ሚኒስትሩ በማኅበራዊ ትስስር ገጻቸው በሳምንቱ መጨረሻ በአማራ ክልል ከነበረን ቆይታ ተመልሰን ከከፍተኛ የፌዴራል የስራ ኃላፊዎች ጋር በጎንደር የሚገኙ ሦስት እጅግ አስፈላጊ ፕሮጀክቶችን የስራ አፈጻጸም በመገምገም የሚጠናቀቁበትን መንገድ አስቀምጠናል ብለዋል የፕሮጀክቶቹ ስራዎች የመገጭ ግድብል ማጠናቀቅ የጎንደር ከተማን የውሃ አቅርቦት ማሻሻል ና የአዘዞ ጎንደር 11 ኪሎ ሜትር መንገድ ሥራ መፈጸም መሆናቸውንም ገልጸዋል በዛሬ ጠዋቱ ግምገማ በመመስረት ስራዎቹ በመጪዎቹ ወራት ተፋጥነው እንዲጠናቀቁ የፕሮጀክቱ አስተዳደር ማሻሻያ እንዲያደርግ መመሪያ መስጠታቸውን አስታውቀዋል በተከታይ መረጃ የአውሮፓ ህብረት በኢትዮጵያ ላይ ያሳልፈውን ውሳኔ ካልቀየረ መንግሥት ተመጣጣኝ እርምጃ እንደሚወስድ አስታወቀ የአውሮፓ ህብረት ምክር ቤት ከሳምንት በፊት ለኢትዮጵያውያን የሚያደርገውን የቪዛ አሰጣጥ ሂደት ለማስጠበቅ ያሳልፈውን ውሳኔ ካልቀየረ መንግሥት ተመጣጣኝ ውሳኔ እንደሚያሳልፍ አስታወቀ የአውሮፓ ኅብረት በቪዛ ጉዳይ በቅርቡ ያሳልፈውን ውሳኔ እንዲሽር ኢትዮጵያ እንደምትፈልግ ጠቅሰው ይህ ካልሆነ ግን ከውሳኔው ጋር የሚጣጣም የራሷን ተመጣጣኝ እርምጃ ትወስዳለች ያሉት። የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነብዩ ተርላ ናቸው ቃል አቀባዩ በሳምንታዊ መግለጫቸው የአውሮፓ ህብረት በኢትዮጵያ ላይ ያሳለፈው የቪዛ ውሳኔ ትክክል እንዳልሆነ በመግለጽ ኢትዮጵያ ለህብረቱ ዲፕሎማሲያዊ ግንኙነትን በጠበቀ መንገድ ማሳወቋን አስረድተዋል ህብረቱ ወደ አውሮፓ የገቡ ኢትዮጵያውያን ስደተኞችን ወደ ሀገራቸው በመመለሱ ረገድ ለኢትዮጵያ መንግሥት ተደጋጋሚ ጥያቄዎች ቢያቀርብም ባለሥልጣናት ተገቢውን ምላሽ ባለመስጠታቸው በኢትዮጵያውያን ላይ የቪዛ አሰጣት አሰራሩን ማጥበቁን በማስታወቅ ነበር ውሳኔውን ያሳልፈው በአውሮፓ ህብረት በተለይም ሸንገን ቪዛ ውስጥ በሚገኙ ሀገሮች ጥገኝነት የጠየቁ ኢትዮጵያውያን ጉዳያቸው የመኖሪያ ፈቃድ ማያሰጠው ነው ሲገኝ ጉዳዩ በፍርድ ቤት ታይቶ ወደ ሀገራቸው መመለስ አለባቸው የሚባሉትን ኢትዮጵያ እንድትወስድ በመጠየቁ ምክንያት ውሳኔው መተላለፉን ቃል አቀባዩ ተናግረዋል በጉዳዩ ላይ የኢትዮጵያ መንግስት ከህብረቱ ጋር እየሰራ የቆየ መሆኑን የገለጹት ቃል አቀባዩ ውሳኔው በበርካታ ሚዲያዎች እንደተዘገበው የቪዛ ክልከላ አይደለም ብለዋል በቀጣይ መረጃ የኢትዮጵያ ፕሬስ ድርጅት የትግራይ ትምህርት ቤቶችን ሁኔታ በማስመልከት ያጋራው መረጃ ሚዛናዊ አይደለም ሲል የትግራይ ትምህርት ቢሮ ኃላፊ ዶክተር ኪሮስ ጉዎሽ ተናገሩ ኃላፊው በይፋዊ የፌስቡክ ገጻቸው ባጋሩት መልእክትም የኢትዮጵያ ፕሬስ ድርጅት ተማሪዎቻችን በረሃብ ምክንያት ከትምህርት ገበታ እያቋረጡ ጦርነቱ የፈጠረውን ተጽዕኖ መምህራኖቻችን መቋቋም አልቻሉም 552 ትምህርት ቤቶች በወራሪዎች ተይዘውብናል እዛው ያሉ ልጆቻችንም ለአምስት ዓመታት ከትምህርት ገበታ ቀርተዋል የተፈናቀሉ ወገኖቻችንም በትምህርት ቤት ስለተጠለሉ የመማር ማስተማሩ ሥራ ፈተና ሆኖብናል በጦርነቱ ምክንያት የነበሩን ትምህርት ቤቶች ሙሉ በሙሉ ወድመዋል በአጠቃላይ ጦርነቱ የትምህርት ሥርዓቱን የሰው ኃይላችንንና ትምህርት ቤቶቻችንን ሙሉ ለሙሉ አውድሞ ትምህርት ማስጀመር ተቸግረናልና ና እርዱን ብለን መግለጫ ስንሰጥ ተማጽኗችንን ወደ ሕዝብ እንዲደርስ አልተባበረንም ብለዋል አያይዘውም አሁን በቅርቡ ከሚያዝያ 2015 ዓ ምት እስከ ሚያዚያ 2016 ዓ ምት የተሠሩ በጣም ውስን ሥራዎች መረጃ ስናወጣ ስኬት የመሰለው ይህ ድርጅት መረጃውን ወስዶ አሰራጭቶ ስላጋጠሙን ችግሮች ምንም ሳይገልጽ አልፏል ብለዋል ኃላፊው አክለውም የተዘረዘሩት ነጥቦች ለፕሬስ ድርጅቱ ስኬት መስሎ የታዩትም በዋነኝነት ከዓለም አቀፍ ግብረ ሰናይ ድርጅቶች በትግራይ ማኅበረሰብና ከዓለም ባንክ በተገኘ ድጋፍ የተሠሩ ናቸው ያሉ ሲሆን አሁንም ቢሆን ድርጅቱ የሕዝብ ከሆነ እንደ አገር በሁሉም አቅጣጫ ያሉ ችግሮችን በእኩል እንዲያየና የሚያስተላልፈውንም ዜና ሚዛናዊ የሆኑ ሊሠራ ይገባዋል ሲሉ ተደምጠዋል በመጨረሻም የአሳ ማኩላሊት ንቅለተ ከላ ለመጀመሪያ ጊዜ የተለገሰው ግለሰብ ሕይወቱ አለፈ በሰረመል ምህንድስና የተሻሻለ የአሳማ ማኩላሊት በነቅለ ተከላ ለመጀመሪያ ጊዜ የተለገሰው ግለሰብ ከሕክምናው ሁለት ወራት በኋላ ሕይወቱ ማለፉን ሆስፒታሉ አስታውቋል የ62 ዓመቱ ሪቻርድ ሪክ ስላይማን ቀዶ ጥገናውን በመጋቢት ወር ከማድረጉ በፊት በከፋ የኩላሊት ህመም ይሰቃይ ነበር ሕይወቱ ያለፈው በንቅለ ከለው ምክንያት ስለመሆኑ ምንም ምልክት የለም ሲል የማሳቹ ሴት አጠቃላይ ሆስፒታል ኤምጂኤች እሁድ ዕለት አስታውቋል በዘረመል ምህንድስና ከተሻሻሉ አሳማዎች የተገኙ ክፍሎችን ሴሎች የመተካት ሙከራ ቀደም ሲል አልተሳካም ነበር የስላይማን ቀዶ ህክምና ግን ታሪካዊ ምዕራፍ ነው ተብሎ ተወስዷል ከኩላሊት መን ስላይማን የስኳር በሽታና የደም ግፊት ነበረበት እንደ ኤሮፓውያን አጣጠር በ2015 የሰው ኩላሊት ንቅለተ ተከላቢ ያከናውንም ከአምስት ዓመታት በኋላ መሥራት ማቆሙ ተነግሯል የአሳማ ኩላሊት ንቅለተ ተከላውን ተከትሎ አዲሱ ኩላሊቱ በጥሩ ሁኔታ እየሰራ በመሆኑ የኩላሊት እጥበት ዲያሌሲስ እንደማያስፈልገው ዶክተሮች አረጋግጠውለት ነበር ስላይማን በዓለም አቀፍ ደረጃ ስፍር ቁጥር ለሌላቸው ህሙማን የተስፋ ብርሃም ፈንጣቂ ሆኖ ይታያል የዜኖ ትራንስፕላንቴሽን መስክን ወደፊት እንዲራመድ ላሳየው እምነትና ፈቃደኝነት በጣም እናመሰግናለን ሲል ሆስፒታሉ በሰጠው መግለጫ አስታውቋል ዜኖ ትራንስፕላንቴሽን ሕይወት ያላቸው ሴሎችን ወይም የአካል ክፍሎችን ከአንድ ዝርያ ወደ ሌላ ዝርያ መተካት ነው የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር መልካም ጊዜ መነሻችንም መድረሻችንም ኢትዮጵያ